ሰላም ጤና ይስጥልኝ። እንዴት ዋላችሁ? እንዴት አመሻችሁ? እንዴት አደራችሁ? በተለያየ ዓለማት የምትገኙ ቤተሰቦቻችን አሜን፣ እግዚአብሔር ስም የተመሰገነ ይሁን። የዛሬን የራት መርሐ ግብር በቅድስት ድንግል ማርያም ስም ዳንኤል መከት የተባለ ወንድማችን አዘጋጅቶ መግበውልናል። ፈጣሪ ይስጥልን፣ እናመሰግናለን። እናንተም እንደዚህ የተለያዩ ፕሮግራሞቻችሁ ምክንያት በማድረግ መመገብ ማብላት ትችላላችሁ። በ0911 11 27 52 በተጨማሪም በ0949465946 ያቢደውልን ታገኙናላችሁ። ቦታው ጎጃም በረንዳው ለጎቴ ፊት ለፊት ነው። ቅድስት ድንግል ማርያም ትስጥልን፣ እናመሰግናለን። የዛሬን የራት መርሐ ግብር በቅድስት ድንግል ማርያም ስም ዳንኤል መከት የተባለ ወንድማችን አዘጋጅቶ መግበውልናል። ፈጣሪ ይስጥልን፣ እናመሰግናለን። እናንተም እንደዚህ የተለያዩ ፕሮግራሞቻችሁ ምክንያት በማድረግ መመገብ ማብላት ትችላላችሁ። በ0911 11 27 52 በተጨማሪም በ0949465946 ያቢደውልን ታገኙናላችሁ። ቦታው ጎጃም በረንዳው ለጎቴ ፊት ለፊት ነው። ቅድስት ድንግል ማርያም ይስጥልን፣ እናመሰግናለን።